እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በረፍት ቀን ልንበላው የምንችለው ስፔሻል የሆነ ጨጨብሳ ነው የሰራሁት ቡና ከወተት ጋር። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ እሺ እዚህ ጋር መመታበት እቃ አለኝ። እዚህ ጋር 3 ኩባያ የነጭ ዱቄት አለኝ። ጨው አንድ ማንኪያ፣ አንድ የሻይ ማንኪያ ጨው ጨመርኩ። ጨው ብቻ ጨምሬ ነው እኔ ቂጣ መጋግረው ለጨጨብሳ የሚሆን። እዚህ ጋር ውሃ ቀዝቃዛ ውሃ አለኝ ማለት ነው። 2 ኩባያ ነው ይሄ። እጨምርበታለሁ። ቀጠን ሳሳ ያለ መጋገር ከፈለግን ቀጠን ማድረግ አለብን። እቃዋ የምትይዘው 2 ኩባያ ስለሆነ እንጂ እጨምርበታለሁ። ውሃችን ቀዝቃዛ መሆን አለበት። ሙቅ ውሃ ከሆነ ቅልጥ ያለ ውስጡ ቅልጥ ያለ ቂጣ ስንቆራርሰው እጃችን ላይ የሚጣበቅ ቶሎ የማይበስል ቂጣ ነው የሚሆነው። 1 ኩባያ ውሃ ጨምርበታለሁ። ይሄ 2 ኩባያ ነው። 3 ኩባያ ስለሆነ ዱቄቴ ማለት ነው። በወፍራሙ መጋገር የሚፈልግ ይችላል፣ ግን ሳሳ ሲል ስለምፈልግ እኔ ይሄን በደንብ እየመታሁኝ 1 ኩባያ ደግሞ ጨምሬ አቃጥነዋለሁ ማለት ነው። ወፈር እንዳለ እንደዚህ ከቀላቀልን በኋላ ነው ማቅጠን፣ እንዳይጓጉልብን ማለት ነው። በኋላ ሊለቅ ይችላል፣ በቀዝቃዛ ውሃ ስለሆነ ሊለቅ ይችላል፣ ግን ትንሽ ያደክመናል። በወፍራሙ እያለ በደንብ መቀላቀል ውሃና ዱቄቱን ጥሩ ነው። መጀመሪያ 1 ኩባያ ውሃ ነበር የጨመርኩት። ማነው 2 ኩባያ ውሃ ነበር። አሁን ሌላ 1 ኩባያ ውሃ ጠቅላላ 3 ኩባያ ነው እስካሁን ያደረኩት ማለት ነው። ይሄን አሁን በደንብ መቀላቀል። እሺ እዚህ ጋር የጤን እንደዚህ አዘጋጅቻለሁኝ። እዚህ ጋር በርበሬ አለ፣ ቅቤ አለኝ። ቅቤና በርበሬ እንደምንፈልገው ነው የምንጠቀመው ማለት ነው። በደንብ እዚህ ጋር የጋለ መጥበሻ በደንብ ጋል ቢል ጥሩ ነው። ከዛ ትንሽ ዘይት ጠብ አድርጌ አሰሳ አደርገዋለሁ። እኔ ሳሳ ያለ ስለፈለኩ ነው ሳሳ ያለ ጋግራለሁ ማለት ነው።
በምንፈልገው አይነት መጠን እንቆራርሳለን ማለት ነው። እኔ አነስ ሲል ደስ ይለኛል። ተለቅ ማድረግ እንችላለን። በደንብ መቀዝቀዝ አለበት። ሲቀዘቅዝ እንደልባችን እንደዚህ በዛ ላይ ሙቅ ውሃ ከሆነ ይሄ ውስጡ ቅልጥ እያለ እጃችን ላይ ይጣበቃል። በቀዝቃዛ ውሃ እንደዚህ ያረኩ ነው ጨርሳለሁ። እሺ አሁን መጥበሻ ላይ ቅቤ ጨምራለሁ። ምን ፈልገውን ያህል ነው ይሄንን የምንጠቀመው። ማር የምትጠቀሙ ከሆነ ቅቤው ባይበዛ ጥሩ ነው። እሱ ራሱ እንትን ስለሚልልን በርበሬ ጨመር። በጣም ጥንጥዬ ኮረሪማ ድቅቅ ካለችው ቦታ ላይ አሁን እዚህ ማቅለጥ ብቻ ነው እኔ ይሄንን የፈለኩት እንጂ መጀመሪያ ላይ እሳት ብዙም አልፈልግም። አጠፋዋለሁ። ቅቤው ቅልጥ ማለቱ እንዳረጋገጥኩኝ እሳቴን አጠፋዋለሁ። በጣም ልስልስ ያለ ነበር ያረኩት። በቃ አይብ ምናምን እንደምንሰራበት በጣም ትንሽ። አሁን የቆራረስኩትን ቂጣ ጨምራለሁ። ትንሽ እንደዚህ ካገናኘ ነው በኋላ በእጅ ሲታሽ የበለጠ ወደ ውስጡ ስለሚገባ ይጣፍጣል። እንደ ፍላጎታችን ነው፣ ግድ አይደለም። በደንብ ይቀላቀላል። እንደዚህ ስናሸው ትኩስ ሆኖ እንዳያቃጥለን ዝም ብለን ቅቤውን ብቻ ለማቅለጥ ያህል እናሞቅና ይሁን። ያሁን ምንም አያቃጥለኝም። ልስልስ ቅዝቅዝ ያለ ነው ማለት። ከዛ በኋላ መልሰን ጠበስ ማድረግ እንችላለን። እንትን ጠንከር እንዲል ከፈለግን እኔ ትኩስ እንዲሆን ብቻ ነው የምፈልገው፣ እንዲጠነክር አልፈልግም። ያ እንደዚህ ቆንጆ ጠጋ ብሎ ስታወት ሲታሽ በደንብ በርበሬውም ፈዘዝ ብሎ እንደዚህ ነው የሚሆነው። በጣም ቆንጆ ነው፣ ይጣፍጣል። ቀመስኩት። ኮረሪማ አለው በርበሬው ነው፣ ቅቤው በጣም ነው የሚጣፍጠው። አሁን ደግሞ ለዚህ ማባያ የሚጠጣ እንሰራለን። እሺ አሁን ደግሞ ቡና በወተት ሰራለሁ። ወተቱ በዛ ያለ ቆንጆ ቡና፣ 1 የሾርባ ማንኪያ ኢንስታንት ካፌ ጨመርኩ። ሁሉ ጊዜም ይሄ እንደምነግራችሁ አንድ እጅ ነው። በዚሁ በጨመርንበት እቃ ሞቅ ያለ ውሃ ነው የጨመርኩት። ቶሎ ሙሙት ያደርግልናል ይሄን ቡናውን። በጣም ቀዝቃዛ ውሃ ከሆነ አንዳንድ ጊዜ እንትን ይላል፣ ቁጭ ይላሉ። ስንፈጨው ራሱ እንትን ስንመታው አይመታም እና በኋላ ስንጠጣ ቡናዎቹ ቁጭ ብለው ጠጥረው የማይሟሙ ሆነው እንትን ይላሉ፣ ይረብሻሉ፣ ደስ አይሉም። ሞቅ ባለ ውሃ ሲሆን ቆንጆ ነው። በዚሁ እቃ ስኳር ጨምራለሁ። ይሄ ሁሉ ጊዜ ያው ማሳያችሁ ፎርሙላ ነው። ይሄንን ጋር ለብቻ ጨጨብሳውን አድርጌያለሁ። እዚህ ጋር ደግሞ እንቁላል ጠብሼ ነበር፣ እሱንና ቂጣ እዛ ጋር አድርጌያለሁኝ። ያው በየቤቱ ፍላጎታችን ስለሚለያይ የሚፈልግ በማር ጨጨብሳውን ይበላል፣ የሚፈልግ ባዶውን ይበላል፣ የሚፈልግ ሰው ደግሞ በእንቁላል
ይበላል ማለት ነው ፍላጎታችን ስለሚለያይ አሁን እዚህ ጋር ጨጨብሳውን ብቻ ያስቀመጥኩትን ወለላ ማር እንደዚህ አፈስበታለሁ ማለት ነው በጣም ቆንጆ ነው እኔም በማር በጣም ነው የምወደው ያልሞከራችሁ ሞክሩት እንደዚህ ማሩን ጨምራለሁ ማለት ነው ይሄ በማር የሚበላው ማለት ነው እዚህ ጋር ደግሞ የሚፈልግ ሰው እኔ እዚህ ጋር ይሄ ስትራውበሪ ዮገርት አለኝ እሱን እጨምርበታለሁ እዚህ ጋር ስፔሻል እናደርገዋለን ማለት ነው ዮገርት ምን እንፈልገውን ፍሌቨር ያለው የሌለውን መጠቀም እንችላለን ባዶውንም መብላት እንችላለን ያለ ዮገርት ግን እንደዚህም ያው ይበላል ከለመዳችሁት በጣም ይጣፍጣል አሁን የሚጠጣውን ደግሞ እናዘጋጃለን አሁን የሚጠጣውን ደግሞ ወተት እንዲታያችሁ ብዬ ነው እንጂ በእንደዚህ አይነት ብርጭቆ አይደለም የምንጠቀመው ወተት የምንጠጣበት አለ አይደለ ኖርማል ይሄንን ቡናውን የምትፈልጉትን ያህል መጠን ነው የምታረጉት ሌላ ጊዜ ስንሰራ የምናረገው መጀመሪያ ከስር ቡናውን አድርገን ነው እንደዚህ አድርጋችሁ ከቀላቀላችሁ በኋላ ቡናው የበዛ ከመሰላችሁ ወተት አፍልቶ መጨመር ማለት ነው ያው ይሄን ይመስላል ጨጨብሳ በወተት በጣም ነው የምወደው እኔ ይሄን ይመስላል ማለት ነው የዛሬው ቪዲዮ ይሄንን ይመስል ነበር ደግሞ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛልኝ ቻው